የቀረፋ ሻይ ትወዳላችሁ አሁን የምነግራችሁን የቀረፋሻ የጤና ጥቅም ከሰማችሁ በኋላ ግን ለቀረፋሻ ያላችሁ ፍቅር እንደሚጨምር እርግጠኛ ነኝ አንደኛ የቀረፋሻ መጠጣት ቆዳ ቶሎ እንዳያረጅ ይከላከላል ቀረፋ ኮላጅን እንዲመረት ቆዳችን የመለጠጥ ብቃቱ ከፍ እንዲል እንዲሁም እርጥበት ጠብቆ እንዲቆይ እያደርገዋል የደም ዝውውርም ከፍ እንዲል ስለሚያደርግ አዳዲስ የቆዳ ህዋሳት ይፈጠራሉ በዚህ የተነሳ በቀላሉ ቆዳችን አያረጅም ሲታይ የሚያበራና የወጣት ቆዳ እንዲሆን ይረዳል ብጉር የሚያስከትለውንም ባክቴሪያ የመዋጋት ችሎታ ስላለው ቆዳችን በቀላሉ በብጉር እንዳይጠቃ ያደርጋል ሁለተኛ ለጸጉር ጥንካሬና እድገትም ይጠቅማል አንድ ብርጭቆ የቀረፋ ሻይ ካፈላችሁ በኋላ እንዲቀዘቅዝ ታስቀምጦታላችሁ ከቀዘቀዘ በኋላ አንድ የሻይ ማንኪያ ንጹህ ማር ትጨምሩና በደንብ አደባለቃችሁ እሱን ቆዳችሁንና ጸጉራችሁን እስከ ጫፍ ድረስ በደንብ ትቀቡታላችሁ በደንብ ካዳረሳችሁት በኋላ ለአስር ደቂቃ ያክል በፕላስቲክ ቆብ ሸፍናችሁ ማቆየት ነው ከአስር ደቂቃ በላይ አያስፈልገውም የአስር ደቂቃ ካበቃ በኋላ ለብ ባለውሃ መታጠብ ቀረፋ የጸጉር ስሮች ዙሪያ ጥሩ የሆነ የደም ዝውውር እንዲኖር በማድረግ ጸጉሩ አስፈላጊውን ግብአት እንዲያገኝና እንዲያድግ ይረዳል ጸረ ፈንገስ ባህሪ ስላለውም ፎሮፎሩን ከራስ ቅል ላይ ያጠፋል ሶስተኛው የቀረፋ ሻይ ጥቅም ደግሞ አላስፈላጊ ክብደት እና በተለይም ሆድ አካባቢ የሚከማችን ስብ ማለትም ቦርጭን ለማጥፋት መቻሉ ነው አራተኛ ለጨጓራ ችግሮች መፍትሄ ይሰጣል ቀረፋ በውስጡ ካቴቺን የሚባል ንጥረ ነገር አለው ካቴቺን ደግሞ ማጥወልወል ማቅለሽለሽ ተቅማጥ የምግብ አለመፈጨት እንዲሁም ቁርጠት ላሉት ችግሮች ሁነኛ መፍትሄ ይሰጣል አምስተኛ የአንጎልን ተግባር ያሻሽላል ጥናቶች እንዳረጋገጡት ቀረፋ ኒውሮሎጂካል ዲዚዝ ወይም የነርቭ ህመሞች የምንላቸውን እንደ አልዛይመር እና ፓርኪንሰንስ ያሉትን ችግሮች ለመዋጋት ይረዳል አንጎል ውስጥ ተገቢ ያልሆኑ ኬሚካላዊ መልእክቶችን የሚልኩ ፕሮቲኖችን ይከላከላል መልእክት ተቀባይና አድራሽ የሆኑ አዳዲስ ነርቮችም እንዲነቃቆ ያደርጋል እንዲሁም የፓርኪንሰንስ ታማሚዎች ላይ ደግሞ የጡንቻና የነርቭ ቅንጅት የሚፈልጉ እንደ መሄድ መቀመጥ መሮጥ ወይም እቃ ማንሳት እንደዚህ አይነት እንቅስቃሴዎችን ለማከናውን ቀለል እንዲልላቸውና ከበፊቱ በተሻለ ሁኔታ ማያንን ነገር ማድረግ እንዲችሉ ይረዳቸዋል የቀረፋ ሻይን መጠጣት አልዛይመር ላለባቸው ሰዎች ትኩረት የማድረግና የማስታወስ ችሎታንም ከፍ ያደርጋል ስድስተኛ ለስኳር ህመምተኞች ይጠቅማል ቀረፋ በሰውነት ውስጥ የደም ስኳር የተመጣጠነ እንዲሆንና የኢንሱሊን ሬዚስታንስ እንዳይፈጠር ይረዳል በዚህ የተነሳም በሰውነት ውስጥ የሚኖረው ኢንሱሊን የተመጣጠነ እንዲሆን ያደርጋል እነዚህ ሁኔታዎች መከሰታቸው ደግሞ ከአይነት ሁለት የስኳር ህመም ይጠብቀናል አልፎ ተርፎም ካርቦሃይድሬት በሰውነታችን ውስጥ ቶሎ እንዳይፈጭ ቀስ ብሎ እንዲፈጭ በማድረግ ምግብ ከበላን በኋላ ወዲያውኑ የሚከሰትን ከፍተኛ ሆነ የደም ስኳር መጨመር እንዳይፈጠር ይረዳናል ሰባተኛ ካንሰርን ለመከላከል ቀረፋ ጸረ ረቂቅ ተሐዋስ ጸረ እና ጸረ ካንሰር በመሆኑ ይታወቃል ቀረፋ የካንሰር ህዋሳት ወደ ሌሎች የሰውነት ክፍሎች እንዳይራቡና የካንሰር ህዋሱም እንዲሞት በማድረግ ትልቅ አስተዋጽኦ ያበረክታል ስምንተኛ ለጉንፋንና ለፍሉ የቀረፋ ሻይ መጠጣት ተፈጥሮዊ የሆነው በሽታ የመከላከል አቅም ከፍ እንዲል ይረዳል ጸረ ባክቴሪያን ባህሪ ስላለው ሰውነታችን በቀላሉ በባክቴሪያ እንዳይጠቃ ያደርጋል ጉንፋን የሚይዛችሁ ከሆነ በተደጋጋሚ የቀረፋ ሻይም ከአንድ ማንኪያ ማር ጋር አድርጋችሁ ብትጠጡት የሚሰማችሁ የጉንፋን ስሜት ቀለል እንዲልላችሁና ቶሎ ከጉንፋኑ ማገገም እንድትችሉ ይረዳል ዘጠነኛ ኢንፍላሜሽንን እና ለልብ ጤንነት ይረዳል ቀረፋ በኢንፍላሜሽን ምክንያት የሚከሰቱ እንደ አስም አልሰሬቲቭ ኮሊተስ ክሮን ዲዚዝ እና ሩማቶይድ አርተራይተስ ላሉ ህመሞች እፎይታ ይሰጣል በተጨማሪም የደም ስሮች ሰፋ እንዲሉ የደም ግፊት እንዲቀንስ እንዲሁም ጥሩ የሆነው ኮሌስትሮል ኤችዲኤል ከፍ እንዲል ያደርጋል ጤናማ የሆነ የደም ዝውውርን በሰውነት ውስጥ እንዲኖር ይረዳል ኤልዲኤል የተባለው መጥፎ ኮሌስትሮል ደግሞ ከሰውነት እንዲወገድ ያደርጋል የማያስፈልገው የኮሌስትሮል መጠን ከደም ስር ውስጥ ተወገደ ማለት ደግሞ ልብ በጤናማ ሁኔታ ስራዋን መስራት እንድትችል ያስችላታል ይሄን ስንል ግን ቀረፋ አንድ ጊዜ ለተፈጠረ የልብ ህመም ፈውስ ይሰጣል ማለት አይደለም አስረኛ መጥፎ የአፍጠረን እንዲወገድ ያደርጋል አዘውትሮ የቀረፋን ሻይ መጠጣት ቀረፋ የጸረ ባክቴሪያ ባህሪ ስላለው መጥፎ ጠረን የሚያስከትሉትን ባክቴሪያዎች በመግደል ጥሩ የአፍጠረን እንዲኖረን ምክንያት ይሆናል አስራአንደኛ የወር አበባ ህመምን ያስታግሳል የቀረፋን ሻይ በወር ወቅት መጠጣት በዛን ጊዜ የሚሰማን የሆድ ቁርጠት ማቅለሽለሽ ማስመለስ እንዲሁም ምቾት የማይሰጥ ስሜት እንዲቀንስ ይረዳል አስራ ሁለተኛ ባክቴሪያና ፈንገስን ለመከላከል ይረዳል ቀረፋ ኃይለኛ ጸረ ባክቴሪያና ጸረ ፈንገስ ባህር አለው። በዚህም የተነሳ የሰው ልጆችን ለህመም የሚዳርጉ እንደ ስታፊሎኮከስ ሳልሞኔላ ና ኢኮሊ ያሉ ባክቴሪያ ፈንገስና ሞልዶች እንዳያድጉ ይከላከላል በዚህ በኃይለኛ የጸረ ባክቴሪያ ባህሪው የተነሳም ጥርስ ተበላሽቶ እንዳይበሰብስ ይረዳል የቀረፋሻይ እነዚህ ሁሉ ጥቅሞች ቢኖሩትም አብዝቶ መጠቀም ግን የጉበት ጉዳትን ስለሚያስከትል በቀን ከአንድ አስረኛ የሻይ ማንኪያ የቀረፋ ዱቄት በላይ መጠቀም አይኖርባችሁ ለዛሬ ያዘጋጅሁላችሁ ይሄ ነበረ መረጃው እንደሚጠቅማችሁ ተስፋ አደርጋለሁ መረጃውን ከወደዳችሁት ላይክ እና ሼር ማድረግ አትርሱ ለምትሰጡኝ ድጋፍና አስተያየት ከልብ እያመሰገንኩ በዚሁ ውሰናበታችኋለሁ ሳምንት በሌላ ርዕስ እስከምንገናኝ ሰላም ሆኑ